በሀገሪቱ ባለፈው አንድ አመት ለውጥ ለማምጣት ከተሰሩ ዋና ተግባራት መካከል የፖለቲካው ለውጥ፣ የህግ፣ የደህንነት፣ የኢኮኖሚና የውጭ ግንኙነት ሂደቶችን ማሻሻል ከቀዳሚዎቹ ተርታ ነበሩ። በሀገሪቱ ባለፉት አመታት የተከሰቱትን ማህበራዊ ለውጦች ተከትሎ ጠያቂ ማህበረሰብን መፍጠር የተቻለ ቢሆንም እነዚህን የሚያስተናግዱ የዲሞክራሲያዊ ተቋማት አለመኖራቸው ዘርፈ ብዙ ጥያቄዎች እንዲነሱ ምክንያት ሆነዋል ያሉት በጠቅላይ ሚኒስትር ጽህፈት ቤት በሚኒስቴር ዴታ ማዕረግ የሚሰሩት አቶ ፍሳይ ታገሱ፣ ባለፈው አንድ አመት ግን ድሎችን ጠብቆ የማስፋት ስህተቶችን የሚያርምና የመጪውን ትውልድ ጥቅም ማዕከል ያደረገ የለውጥ ምሰሶዎችን መሰረት አድርጎ የተነሳ የፖለቲካ ሪፎርም መፍጠር ተችሏል ይላሉ። የተቋማት እንግዲህ ፖለቲካ ሪፎርም ዋንኛው ተቋም የተቋም ሪፎርም ነው። ስለዚህ ተቋማትንም ሪፎርም ለማድረግ ስራዎች በስፋት የተጀመሩበት ነው። የጸጥታና የደህንነት ሪፎርሞች አመራሮችን ከመቀየር ጀምሮ በመከላከያ በደህንነት ተቋማት የተደረገው ሪፎርም ገለልተኛ እንዲሆኑ ነጻ እንዲሆኑ የፍትህና የህግ ስርዓት ማሻሻያና የደህንነት ተቋማት ማሻሻያ ባለፈው አንድ አመት ውስጥ ለውጥ ከተደረገባቸው ዘርፎች መካከል ናቸው። በዚህ ሂደትም ዘላቂ ሰላም የሚያመጣና ዋስትና ያለው ዲሞክራሲን ከመገንባት ጀምሮ ተጠያቂነትና ግልጽነት ያለበት የህግና የደህንነት ስርዓት እንዲኖር የጸረ ሽብር አዋጅ፣ የምርጫ አዋጅ፣ የአስተዳደርና ሌሎች አዋጆችን ከማሻሻል ጀምሮ ዘመናዊ የደህንነት ተቋም ላይ መሰረታቸውን ያደረጉ ማሻሻያዎች ተግባራዊ እየተደረጉም ነው ተብሏል። ድቤት አመራር ላይ ለውጥ አለ። ይሄ ለውጥ ትርጉሙን ፋይዳውን እናንተ የምታውቁት ነው፣ ብዙ መግለጽ የሚያስፈልግ አይደለም። በተመሳሳይ የብሔራዊ ምርጫ ቦርድም ላይ እንዲሁ አይነት ለውጥ አለ። የሰብአዊ መብት ኮሚሽን አመራርን የለውጥ ሂደትም ደግሞ ከህዝብ ጥቆማ ተሰብስቦ አዲስ አመራር ለመሰየም እየተሄደበት ያለውን ነገር የምታውቁት ነው። ኢትዮጵያ ውስጥ ያሉ ደህንነት ተቋማትን በሙሉ አንድ ላይ ብናያቸው አንደኛ ከፖለቲካ ወገንተኝነት የማንጻት ስራዎች ተሰርተዋል። አመራሮች ምርጫ ቀርቦላቸዋል፣ ሰራተኞች ምርጫ ቀርቦላቸዋል። የፖለቲካ ፓርቲ አባላት ከሆናችሁ አንዱን ምረጡ፣ በፖለቲካው እንቀጥላለን የምትሉ ከሆነ ተቋሙን ለቃችሁ በፖለቲካው መስክ የምታድጉበት፣ አይ ሙያችን ይሻላል የምትሉ ከሆነ ደግሞ ከፖለቲካ ፓርቲ ለቃችሁ በሙያችሁ የምታድጉበት የሚል ምርጫ ቀርቦላቸው፣ ሌላ የአደረጃጀትና የተልእኮ ማሻሻያዎችን ማድረግ ነው። ብዙ ተቋማት ሁሉም ማለት ይቻላል ተቋማት አሁን ማሻሻያዎች አድርገዋል። አንዳንዶቹ ጨርሰው ወደ ስራ ገብተዋል፣ አንዳንዶቹ አሁን በማጠናቀቅ ላይ ያሉ ናቸው። ሀገሪቱ ባለፉት 7 አመታት ቀጣይነት ያለው የኢኮኖሚ እድገትን ብታስመዘግብም የእነዚህ እድገቶች መሰረት ብድር ላይ ያተኮረ መሆኑ፣ በቂ ስራ እድል መፍጠር ያለመቻሉ፣ የታክስ ገቢ ማነስ፣ የዋጋ ግሽበትና ሌሎች ተግዳሮቶች እድገቱን ምሉ ማድረግ አልቻሉም ያሉት የጠቅላይ ሚኒስትሩ ከፍተኛ ፖሊሲ አማካሪ አቶ ማሞ ስመለ አለም የሀገሪቱን የብድር ጫና ለመቀነስና ኢኮኖሚውን ጠንካራ መሰረት ላይ እንዲቆም ለማድረግ የእፎይታና የክፍያ ጊዜን ማራዘም፣ የኮመርሻል ብድርን ማቆምና የመንግስትና የግል አጋርነትን ከመፍጠር ጀምሮ በርካታ ስራዎች መሰራታቸውን ገልጸዋል። አዲሱ አስተዳደር ስራ በሚጀምርበት ጊዜ ትልቁ የአጭር ጊዜ ስራ የነበረው ኢኮኖሚያችን ለከፋ አደጋ ተዳርጎ የቀውስ አዙሪት ውስጥ ከመግባቱ በፊት ፈጥነን ይህን ጠቅላይ ሚኒስትር በተደጋጋሚ የሚሉት የማክሮ ኢምባላንሱን በማስተካከል የሚፈለገውን የውጭ ምንዛሬ የምናቀርብበት መንገድ ማመቻቸት ነበር። ይህም ከዓለም ባንክ ወደ 1.7 ቢሊዮን ዶላር፣ እንደምታውቁት ከዩኤኢ ወደ 1 ቢሊዮን ዶላር ዲፖዚት፣ እንዲሁም ከሳውዲ አረቢያ ወደ 500 ሚሊዮን ዶላር ተገኝቷል። በተለይ ከዲያስፖራ ጋር ባለው የግንኙነት መሻሻልና ተሃድሶ ምክንያት ወደ ኢትዮጵያ የሚመጣው ሬሚታንስ መሰረታዊ በሆነ መልኩ ተሻሽሏል። ኢትዮጵያ ቀድሞ ሀገር ውስጥ በነበሩ አለመረጋጋቶች ምክንያት በውጭ ሀገራት የነበራትን አሉታዊ አመለካከት ከመቀየር ጀምሮ በአፍሪካ ቀንድ ሀገራት ላይ ሰላም ለመፍጠርና ከኤርትራ ጋር የፈጸመችው የእርቅ ተግባርም በውጭ ግንኙነት ዘርፉ ከሰራቻቸው ስራዎች መካከል የሚጠቀሱ ናቸው ተብሏል። የኢትዮጵያ ፎሬን ፖሊሲ ማለት በአብዛኛው የሚመሰረተው ኢትዮጵያ በምስራቅ አፍሪካ፣ በአፍሪካ ቀንድ፣ በቀይ ባህር ያላት ቁመና፣ ያላት ተሳትፎ፣ ያላት ሚና ምን ይመስላል የሚል ነው። በዚህ ዘርፍ ደግሞ ባለፈው ዓመት ትልቅ የሚባል ስኬት እና ድል የተመዘገበበት ነው ብሎ መውሰድ ይቻላል። ታዲያ ከነዚህ ከተገኙ ውጤቶች ባሻገር በሀገሪቱ እየተከሰቱ ያሉ ችግሮችን መፍታት ከተቻለ አሁን ባለው ሂደት አንድነቷን ያስጠበቀች ጠንካራ ሀገር መፍጠር ያስችላል ተብሏል።